ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ዛሬ በብዙዎቻችሁ ጥያቄ መሰረት አንድ ቲዩቶሪያል ይዤ መጥቻለሁ። ዩቲዩብ እንዴት ነው ክሬት የምናደርገው? በተለይ ደግሞ ክሬት ከማድረጉ ውጪ እንዴት ነው ወደፊት ሞኒታይዝድ የሚሆን ወይም ደግሞ ተከፋይ የሚያደርገንን የዩቲዩብ ቻናል እንዴት አድርገን መክፈት እንደምንችል በዝርዝር አሳያችኋለሁ ማለት ነው። ስለዚያውም ቀጥታ ወደ ቪዲዮ ስንሄድ ምንድን ነው የምናደርገው? መጀመሪያ ምንም ዩቲዩብ ካልከፈታችሁ ኢሜይል አካውንት ያስፈልጋችኋል ማለት ነው። ስለዚህ መጀመሪያ ኢሜይል አካውንት ክሬት ታደርጋላችሁ። ከዛ በሱ ትገቡና ነው የምትከፍቱት ማለት ነው። ለምሳሌ እዚህ ጋር ልምጣና ባዶ ቦታ ላይ ጎግል ላይም ሊሆን ይችላል ዩቲዩብ ብላችሁ ሰርች ታደርጋላችሁ፣ ዩቲዩብ ዶት ኮም ማለት ነው። ዜን ኢንተር ስትሉት ራሱ ዩቲዩቡ ይከፈትላችኋል። መጀመሪያ እንደዚህ ሲከፈትላችሁ፣ አሁን ይሄ በእኔ እንትን ዩቲዩብ እየገባው ስለሆነ በኢሜይል የገባሁበት እዚህ ጋር እንደምትመለከቱት የእኔ ሎጎ ነው የሚያሳየኝ ማለት ነው፣ እዚች ጋር የምታዩት ማለት ነው። እናንተ ግን ዩቲዩብ ከሌላችሁ እዚህ ጋር ምንድን ነው የሚላችሁ? ሳይን ኢን ነው የሚላችሁ ማለት ነው። ሳይን ኢን የሚል ነገር ይመጣል። ዜን ብትከፍቱ ግን ለምሳሌ ስማችሁ ኤ ቤት ከሆነ እዚህ ጋር ኤ ይመጣል፣ ሎጎ ካላችሁ ሎጎ ይመጣል። ቢ ከሆነ ቢ ፊደሏ ትመጣለች። ግን ሳይን ኢን አሁን ለምሳሌ እሱን ለማሳየት እዚህ ጋር እንምጣና ይህን ነገር ኢንኮግኒቶ ሞድ ላይ ላድርገውና ለምሳሌ እንዲህ ባደርገውና አሁን እንደምትመለከቱት እዚህ ጋር ይሄን ዩቲዩብ ለመክፈት ብሞክር እዚህ ጋር ሳይን ኢን ነው የሚለኝ ማለት ነው። እናንተም ምንም ዩቲዩብ ያልከፈታችሁ ከሆነ በዚህ መልክ ነው እንዲህ ሳይን ኢን የሚላችሁ ማለት ነው። ስለዚህ አሁን ይሄን ሳይን ኢን ክሊክ ስታደርጉት አዲስ ለመክፈት ማለት ነው እዚህ ጋር ምን ይጠይቃችኋል? ኢሜይል አስገቡ ይላችኋል። ስለዚህ ቅድም ክሬት አድርጉ ያልኳችሁን ኢሜይል እዚህ ጋር ታስገባላችሁ ማለት ነው። ለምሳሌ አበበ ዶት ኮም ሊሆን ይችላል። ማንኛውም የራሳችሁን ኢሜይል እዚህ ጋር ታስገባላችሁ። ካስገባችሁ በኋላ ክሬት አካውንት ይላል። ኔክስት ስትሉት ቀጥታ ለምሳሌ እዚህ ጋር ስልክ ቁጥርና ኢሜይላችሁን ካስገባችሁ ኔክስት ስትሉት ወደዛ ይወስዳችኋል። ከዛ ምን ይመጣል ማለት ነው? ይሄኛውን እናጥፋውና ዩቲዩብ በምትገቡ ሰዓት እዚች ጋር ስማችሁን ነው የምታገኙት ማለት ነው። ከዛ መታችሁ እሷን ቀጥታ ክሊክ ታደርጓታላችሁ። ክሊክ ስታደርጓት አሁን እኔ ስለከፈት ዩር ቻናል ነው የሚለኝ፣ እናንተ ጋር ግን ክሬት ኒው ቻናል የሚል ኦፕሽን ነው የሚመጣላችሁ ማለት ነው። ስለዚህ ክሬት ኒው ቻናል የሚለው እሱን አንድ ጊዜ ክሊክ ታደርጉታላችሁ። ከዛ ስም አስገቡ ይላችኋል ማለት ነው። እሱን ለምሳሌ ስለዚህ እዛ ቅድም ያልኳችሁ ጋር መታችሁ ክሬት የቻናል የሚለውን ክሊክ ስታደርጉት እንደዚህ አይነት ምርጫ ይመጣላችኋል ማለት ነው። አድ ቻናል ኔም ይላል። ለምሳሌ እዚህ ጋር አድ ቻናል ኔም ሲላችሁ የቻናላችሁ ስም ምን መሆን እንደሚፈልግ ትሰጡታላችሁ ማለት ነው። ለምሳሌ ይህንን ኤዲ ቲዩብ አልኩት። ዜን እንዲህ ከሰጠሁት በኋላ አይ አንደርስታንድ ዛት አይ አም ክሬቲንግ ኒው ጎግል አካውንት ዊዝ ኢትስ ኦን ሴቲንግ እያለኝ ነው። ይኸውን እኔ ሁለተኛ ቻናል እየከፈትኩ ስለሆነ ነው። እናንተም እንዲህ ነገር ሲመጣ ስሙን ካስገባችሁለት በኋላ ክሬት ስትሉት አዲስ ቻናል ወዲያው ክሬት ያደርግላችኋል ማለት ነው። ስለዚህ አሁን ይሄን ነገር ሞኔታይዝ እንዲሆን ወደ ማድረጉ እንሄዳለን ማለት ነው። ወደፊት እንዲሆን ወደ ማድረጉ ስንሄድ ምንድን ነው የምታደርጉት? እዚህ ሎጓችሁ ጋር ትመጣላችሁ። መጀመሪያ ሎጎ ጋር ከመጣችሁ በኋላ ወይም ደግሞ ስማችሁ የሚገኝበት ጋር ዩቲዩብ ስቱዲዮ የሚለውን ትነካላችሁ። ዩቲዩብ ስቱዲዮን ስትነኩ ወደዚህ ያመራችኋል። እንደምትመለከቱት የተለያዩ ዝርዝሮች አሉ። ሴቲንግ ጋር ትመጣላችሁ ማለት ነው። ሴቲንግ ጋር እንደዚህ ትመጣላችሁ። አሁን ከፍታችሁም ከነበረ ለምሳሌ አንድ ወርም ሶስት ወርም ያለፈው ከሆነ እንደ አዲስ እንደዚህ ገብታችሁ ሞኒታይዝ ወደፊት የሚሆን ቻናል ማድረግ ትችላላችሁ ማለት ነው፣ ሴቲንጉን ብቻ በማስተካከል። ስለዚህ እዚህ ጋር ለምሳሌ ጀነራል የሚል አለ። ይሄ ስለ ከረንሲው ነው የሚያወራው ወይም ደግሞ ስለ ብሩ ማለት ነው። በዶላር ይሁን በምን እያለ እያስመረታችሁ ነው። ይሄ ችግር የለብንም፣ በዶላሩ ባለበት ይቀመጥ። ዜን ቻናል ጋር ትመጣላችሁ። ዋና የምታስተካክሉት ፓርት አሁን እዚህ ጋር ነው። ቻናል የሚለውን ክሊክ ታደርጉና ቤዚክ ኢንፎ የሚላለ ማለት ነው። እዚህ ጋር ለምሳሌ ካንትሪ ኦፍ ሬዚደንስ ይላል፣ የምትቀመጡበት የት ነው የሚለው ጋር። እዚህ ጋር ኢትዮጵያ ብትሉት አሁን ብላችሁ ብትከፍቱ ኢትዮጵያ ውስጥ ስላልጀመረ አይከፍላችሁም ማለት ነው። ስለዚህ ይሄን ነገር በውጭ ሀገር ታደርጉታላችሁ። ብዙ አማራጮች አሉ። ካናዳ፣ ፍራንስ የተገኘውን የውጭ ማድረግ ትችላላችሁ ማለት ነው። ዩኤስኤ ማድረግ ትችላላችሁ። ለምሳሌ አሁን ይሄን ዩኤስኤ ላይ ላድርገውና ዩናይትድ ኪንግደም አለ እዚህ ጋር ዩናይትድ ስቴትስ አለች ከስር።
ዩናይትድ ስቴትስ አረኩት ማለት ነው። ዘን እነዚህን እንትኖች ቻናል ማሳደጊያ ነገሮች ናቸው እንመለስባቸዋለን። እንደገና እዚህ ጋር አፕሎድ ላይ እንትን ዲፎልት አለ። ይሄም ዲፎልት ማስተካከል ነው። ለምሳሌ ሁልጊዜ ቪዲዮ ስፖስቱ ተመሳሳይ ዲስክሪፕሽን እንዲሆን ከፈለጋችሁ እዚህ ጋር ጽፉታላችሁ። ከዛ በኋላ ግን እናንተ የፈለጋችሁትን ቪዲዮ ብትለቁ ይሄ ዲስክሪፕሽን ከስር አብሮ እዛው ይሄድላችኋል ማለት ነው። እዚህ ጋር ፐርሚሽን አለ፣ ኮሚኒቲ አለ። እነዚህ ብዙም እንትን አይደሉም። እዚህ ጋር እንትን አግሪመንቶች ናቸው። አድቫንስድ ጋር ተመጣላችሁ። አድቫንስድ ሴቲንግ ጋር ደግሞ መጣችሁ ምንድነው የምታስተካክሉት? የምንሰራው ቪዲዮ ለልጅ ነው ወይስ አይደለም የሚለውን እዚህ ነው የምንመርጥለት ማለት ነው። ለምሳሌ ዝም ብላችሁ ቪዲዮ ለቃችሁ ለህፃናት የሚሆናል ብላችሁ ለቃችሁ ዩቲዩብ ሲመለከተው ግን ለህፃናት ካልሆነ እርምጃ የሚወስደው እናንተ ጋር ነው። ስለዚህ ምንም ታደርጋላችሁ የመታችሁ ኖ ብላችሁ ሴት ዚስ ቻናል ኢዝ ኖት ሜድ ፎር ኪድስ የሚለውን ታበራላችሁ ማለት ነው። ይህን ካበራችሁለት በኋላ ሌሎችም አሉ ሴቲንጎች የሚስተካከሉ ብዙም እንትን አይደሉም። አሁን እዚህ ጋር ፊቸር ኢንኤሊጂቢሊቲ ደግሞ ቻናላችሁ ህጋዊ የምታደርጉበት ቦታ ነው፣ በጣም ወሳኝ ቦታ ነው። ዲፎልት ፊቸር አሁን ለምሳሌ እዚህ ጋር እንደምታዩት ኢኔብል እና አንኢኔብል የሚላለ ይሄኛውን እንትን ታደርጋላችሁ። በዋናነት ግን እቺ ሁለተኛው አለች ማለት ነው። እዚህ ጋር መታችሁ ይሄን መልሰው እና እዚህ ጋር አለ ይሄ ፎን ነምበራችሁ ቬሪፋይ መሆን አለበት ማለት ነው። ለምሳሌ አሁን ይሄኛው ቬሪፋይ የሆነ ፎን ነምበር ስለሆነ ነው። ክሊክ ታደርጉና ቬሪፋይ ፎን ነምበር የሚለው ጋር አንድ ጊዜ ክሊክ ታደርጉና ስልክ ቁጥራችሁን ቬሪፋይ ታስደርጋላችሁ ማለት ነው። ምንም አይነት አሁን ቬሪፋይ አደረጋችሁት ማለት ነው ቻናሉ የእናንተ እንደሆነ እውቅና እንዲሰጣችሁ አደረጋችሁ። በዚህ ቻናል የሚፖስቱ ፖስቶችንም ሌላ ሰው ቢወስድባችሁ ኮፒራይት ክሌም የማንሳት መብት አላችሁ። ስለዚህ ቬሪፊኬሽን ቦታው በጣም ወሳኝ እንትን ነው ማለት ነው። ምክንያቱም የእናንተ እንደሆነ እውቅና የሚሰጥበት ቦታ ስለሆነ ማለት ነው። ስለዚህ በምን ልላክላችሁ እያለ ነው። ቴክስት ይሻላል በኮል እያለ ነው። እኔ አሁን እዚህ ጋር በቴክስት ብዬ መርጬለታለሁ እና ስልክ ቁጥር ደግሞ እዚህ ያስገቡ ይላችኋል። መጀመሪያ ግን ካንትሪ ትመርጣላችሁ። እዚህ ጋር ግን አሁን ቅድም ዩናይትድ ስቴትስ ስላል ነው እዚህም በዲፎልት ዩናይትድ ስቴትስ ብሎታል። ግን እኛ አሁን ኢትዮጵያ ስለሆንን እዚህ ጋር ግን ስትመጡ ዩናይትድ ስቴትስ አታረጉ ኢትዮጵያ ታረጉታላችሁ ማለት ነው። በራሳችሁ ስልክ ቁጥር ስለሆነ የምትከፍቱት ይህን ነገር እዚህ መታችሁ ይሄው እንደምትመለከቱት ኢትዮጵያ ምርጫ ሆናለች። ኢትዮጵያ የሚለውን ታረጋላችሁ። ዜን እዚህ ጋር ስልክ ቁጥር ታስገባላችሁ ማለት ነው። እንትን የራሳችሁ ሙሉ ስልክ ቁጥር ታስገቡና እስከ መጨረሻው ስልክ ቁጥራችሁን ታስገባላችሁ። ዜን ጌት ኮድ የሚለውን ክሊክ ስታደርጉ ኮድ ይላክላችኋል። ኮዱ እንደተላከላችሁ እዚሁ ጋር ምን ይላል? ኮዱን አስገቡ ቢል እንደዚህ አይነት መስመር ይመጣል። እዛችን መስመሯ ላይ ኮዱን ትጽፉትና ኦኬ ስትሉት ቬሪፋይ ይሆናል ቻናላችሁ ማለት ነው። ሌላው ደግሞ ሁሉንም ከጨረሳችሁ በኋላ የመጨረሻ ስቴፓችሁ ምንድነው? እዚች ዶላር ምልክት አለች፣ እሷ ጋር ትመጡና አንድ ጊዜ ክሊክ ታደርጓታላችሁ። እቺ ሞኔታይዜሽን የምታደርጋችሁ ቦታ ነች ማለት ነው። እሷን ክሊክ ስታደርጓት አንደኛ 1000 ሰብስክራይበር መሙላት አለባችሁ ይላችኋል፣ ምክንያቱም ተከፋይ ለመሆን። ሁለተኛው 4000 ዎች አወር መሙላት ይጠበቅባችኋል። እነዚህ የበፊቶቹ ናቸው። አሁን ግን ተጨማሪ ምን ተጨምሯል? ቱ ስቴፕ ቬሪፊኬሽን ማብራት አለባችሁ ማለት ነው። እሱ ምንድን ነው? ልክ ቱ ስቴፕ ቬሪፊኬሽን የሚላል። አሁን ለምሳሌ እዚህ ሞኔታይዜሽን ጋር ስትመጡ ክሊክ ስታደርጉት ቱ ስቴፕ ቬሪፊኬሽንን ክሊክ ስታደርጉት ኮድ መጠባበቂያ ኮድ ስጡኝ ነው የሚላችሁ፣ ሀክ እንዳይደረግ ምናምን ማለት ነው። ስለዚህ እሱን ክሊክ ስታደርጉ ኮድ ይልክ፣ ቁጥራችሁን ስታስገቡ ኮድ ይልካል። በዛ ኮድ መሰረት ተመሳሳይ ነው። ለምሳሌ ቴሌግራም ላይም ምናምን ላይም ቱ ስቴፕ ቬሪፊኬሽን እንደምታስገቡት ማለት ነው። እዛ ላይ ጥያቄ ካላችሁ ለብቻው ቲቶሪያል ሰራላችኋለሁ እንዴት አድርጋችሁ ቱ ስቴፕ ቬሪፊኬሽንን ማስገባት እንደምችሉ ማለት ነው። ግን በጣም ቀላል ነው። አንድ ጊዜ ክሊክ ስታደርጉት ራሱ ኦን የሚል ነገር ይኖረዋል ማለት ነው። ለምሳሌ ምን እንደሆነ ይሄን ዋናው ቻናል ላይ ወስጄ ላሳያችሁ። ይሄኛውን ኦፍ ላድርገውና ይሄኛውን ነገር ላጥፈውና እንደምታዩት ይሄኛው ነው ሞኔታይዜሽን የሚለው ቦታ ላይ ማለት ነው። ይሄ ልክ ስንከፍተው እዚህ ጋር 1000 ሰብስክራይበር ያስፈልጋችኋል ይላል እዚኛው ጋር ማለት ነው። እንደገና እዚኛው ጋር ደግሞ ወቻውሩም 4000 መሙላት አለበት እያለን ነው። እዚህ ጋር ደግሞ እንዳልኳችሁ ቱ ስቴፕ ቬሪፊኬሽን ያልኳችሁ ቦታ እቺ ነች ማለት ነው። ይሄን ነገር አሁን ስላበራሁት ነው እንጂ ባላበራው እዚች ስር ኦን አድርገው የሚል ምርጫ ይመጣል። እሷን ክሊክ ሳደርገው ኦን ይሆናል። ከዛ ወደ የሆነ ቦክስ ይወስዳችኋል፣ ስልክ ቁጥራችሁን የምታስገቡበት ማለት ነው። ስልክ ቁጥራችሁን ስታስገቡ
እንደቀደሙ ኮድ ይልካል። ያን ኮድ ስታስገቡ 2 ስቴፕ ቬሪፊኬሽኑ በራ ማለት ነው። ሌላው ደግሞ ኮሚኒቲ ጋይድላይንስን ምንም አይነት መቃረን የለባችሁም። እኔ አሁን እንደምታዩት 0 ነው ይላል። ምንም ኮሚኒቲ እንትን የለብህም ይያለኝ ነው። እዚህ ቦታ ላይ የሚሆንባችሁ ምንድነው? እንዲህ ያልተገቡ ቪዲዮዎችን ለህፃናት የማይሆኑ ቪዲዮዎችን ስትለቁ እንደዚሁም ደግሞ የተለያዩ ሃክ የሚደረግባችሁ መንገዶችን ስታሳዩ ዩቲዩብ ያጠፋባችኋል። ለምሳሌ እኔ አንድ ቪዲዮ ጠፍቶብኛል። እንዴት አድርገን ኢታብስን ያለ እንትን ክራኩን ተጠቅመን ዳውንሎድ እንደምናረጋ አሳይቼ ብዙ ከታየ በኋላ ሁሉብኛል ማለት ነው። ስለዚህ እንዲህ አይነት ነገር ውስጥ መግባት የለባችሁም። እነዚህን አራቱን ነገር ካሟላችሁ will send you an email when you are eligible to apply ይላል። እነዚህን ሳሟላሁ ለኔ ይልክልኛል ማለት ነው። 1000 ሲሞላና ወቻውሩ ደግሞ 4000 ሲሞላ ስለዚህ ኦኬ ብላችሁ ትወጣላችሁ። ቻናል መክፈት ይችላልቻል ማለት ነው። ቻናል ከከፈታችሁ በኋላ ሌላው ነገር በጣም ቀላል ነው ማለት ነው። ገብቶ እንትን ማስተካከል እናም ብቻ ነው የሚጠበቅባችሁ። እዚህ ጋር ሎጎ ማስገባት፣ ባነር ማስገባት ምናምን ለቀም ማለት ነው። ባነር አሰራርም ለዩቲዩብ እንዴት አድርገን ባነር መስራት እንደምንችል የሰራሁት ቪዲዮ አለ። እንደዚሁም በአንድ ኢሜል አካውንት እንዴት ከአንድ በላይ ዩቲዩብ ቻናል መክፈት እንደምንችል የሰራሁት ቪዲዮ አለ። ገብታችሁ ማየት ትችላላችሁ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ፣ ቻናሉንም ሰብስክራይብ አድርጉ። እንዲሁም አዳዲስ ቪዲዮ ስለቀ እንዲደርሳችሁ የደውል ምልክቱን ተጫኑ። አመሰግናለሁ በጣም ቻው።